የዛሬው ፕሮግራማችን የነበረው በካካ ጉዳተኞች እንዲሁም ደግሞ ማርጂናላይዝድ ኮሙ ኮሚኒቲዎች ጋር ኦፕን የሆነ የፓናል ዲስከሽን ነው እያደረግን የነበረው። የዛሬው ኢቨንት በጣም አሪፍ ነበረ። ኖርማሊ ከሚሄድባቸው ኢቨንቶች ለየት ያለ ነው። ከዚ ይሄ ፐርሰን ዲስብሊቲ በጣም ያማከለ ነበረ። ስፔሻሊ ይሄ ትራንስሌተር ነበረ ዊች ብዙ ጊዜ የማናየው ነገር ማለት ነው። እና ሁሉንም ኢንክሉዝድ ለማድረግ በጣም ሞክሯል። ዊች አም ቨሪ ግሬትፉል ፎር በጣም ስላየሁት ደስ ብሎኛል። ኢቨን በኢቨንቱ ላይ ከተነሱት ሀሳቦች መካከል የሚዲያና የአካል ጉዳተኞች ውክልና ምን ይመስላል እንዲሁም ደግሞ ቴክኖሎጂና ስርዓተ ጾታ እንዲሁም አካታችነቱ ምን ይመስላል እንዲሁም ደግሞ አካል ጉዳተኞች እንዴት ነው ሲካተቱ ያሉ ተግዳሮቶች በማህበረሰብ ውስጥ የሚሉት ነበሩ። ለኔ ግን በጣም ኮር ፖይንት ነው ብዬ የምወስደው ቴክኖሎጂና ስርዓተ ጾታ ላይ እየመጡ ያሉ ለውጦች ናቸውና እንዲሁም ደግሞ አንዷ ፓናሊስት ቴክኖሎጂ ላይ እየሰራች ያለችው ስራ እንዲሁም ደግሞ ክሬት እያደረገች ያለችው አፖች ስትጠቁም ነበር በሷ ኦርጋናይዜሽን የሚሰሩትን ማለት ነው። እሱ ለኔ ኮር ፖይንት ነው ያስባል።